እንደምናችሁ ሰላም ናችሁ የሮሲ አካዳሚ ተከታታዮች አይ ቲንክ ሮሲ አካዳሚ ብዙ ነገሮች እየሰራ ይገኛል ስለዚህ አሁን መጀመሪያ ወደ ዛሬ ክላስ ከመግባታችን በፊት እስቲ አንዴ ወደ ዩቲዩባችን እንግባ እዚህ ጋር መጣችሁ ምንድነው የምታረጉት ሮሲ አካዳሚ ምንድነው ሮሲ አካዳሚ የሚል እኔ መጀመሪያ ስለጻፍኩ ነው የመጣልኝ እናንተ ግን ሮሲ እስከ ኤፍ መጀመሪያ ጻፉና ከዛ አካዳሚ የሚል ስትጽፉ ይመጣል ከዛ እሱን ክሊክ በማድረግ ሌላ ነገር አታረጉ ሰብስክራይብ ሼር እንደ ላይክ ማድረግ ብቻ ነው እዚህ ጋር ክሊክ ስታረጉ ይሄ ወደ ሮሲ አካዳሚ ሴንተር ሙስት ቻናላችን ነው ወይም ሊንካችን ነው ስለዚህ ሮሲ አካዳሚ ጥሩ ነገሮች እየሰራ ነው ሜትድ ኦቨርራይዲንግ እና ሱፐር ኪወርድ የሚልም ሰርቻለሁ ቤዚክ ኮንሰፕት ኢን ጃቫ የሚለው ላብስ ክላስ ሰርቻለሁ እዛ ላይ ምንድነው አጣም ቤዚክ የሆኑት ነገሮች እዛ ላይ ሰራሁት እነዚህን እስቲ ጎበኙ አገኙ በጣም ይጠቅማቸዋል ከክላስ ዲክላሬሽን ጀምሮ እስከ ፖሊሞርፊዝም የኦብጀክት ኦሪየንትድ ፕሮግራሚንግ ፕሪንሲፕሎችን ብዙ ነገሮችን ያካተተ ዩቲዩቦች ነው ወይም ቪዲዮዎች ናቸው ስለዚህ ሼር አርጉ ተጠቀሙ ማለት ወዳለው ቴንክ ዩ ቬሪ ማች የዛሬን ክላስ ፖሊሞርፊዝም እንማራለን ስለዚህ ወደዛ እንግባ ፖሊሞርፊዝም ኦልሞስት ኢነርታንስ አይተናል ክላስ ዲክላሬሽን አለ አይተናል ክላስ ማለት ምን እንደሆነ ታውቃለህ ስለዚህ ኦብጀክት ማለት ምን እንደሆነ ታውቃላችሁ ምክንያቱም ከዚህ በፊት የሰራሁትን ቪዲዮዎች ስላሉ እሱን በማየት ሪቫይዝ አድርጉ እዚህ ግን ትንሽ አድቫንስ ነው ኢንሄሪታንስም ትንሽ ፍለት ነገሮች ያካትታል ኢንሄሪታንስ ላይ ሜትድ ኦቨርራይድ ማድረግ ነው በአብዛኛው የምታውቀው ምክንያቱም ሪዩዘብሊቲ ነው የሶፍትዌር ኢንጂነሪንግ ዋና ፕሪንሲፕል ኮሮች ደጋግሞ ከመጻፍ ሱፐር ክላስ ላይ ያስቀመጥ ነው ኢንስታንስ ቫራብልም ሜቶዶችም ካለ ወይ አትሪቡት ማለት እንችላለን እነሱን ሪዩዝ ማለት ነው ስለዚህ እሱን ስንጠቀም ፖሊሞርፊዝም ሁለት ነገር ያዘ ነው ሁለት ነገር ያዘ ነው ምንድነው ሜቶድ ኦቨር ኦቨርሎድ እና ሜቶድ ኦቨርራይዲንግ አንድ ላይ ያካተተ ወይም ያዘ ኮንሰፕት ነው ስለዚህ እዚህ ውስጥ ኢንትሮዳክሽን ላይ እናለን ስለዚህ ኤ ኮንቴክስታችን ነው ሪሌሽንሺፕስ አሚንግ ኦብጀክት ኢንሄሪታንስ ሃይራርኪ አለ ሃይራርኪ ማለት በተዋረድ ወይም በስትራክቸር የተቀመጠ ነገር እንዴት ሌላ ክላስ ነው አክሰስ ማድረግ እንደምችል የሚያሳይ ሪሌሽንሺፕ ነው ምክንያቱም ኦብጀክት እስከሆነ ድረስ በኦብጀክቶች መሀል ሪሌሽንሺፕ ይፈጥራል ዛት ሚንስ ሌላ ክላስ ይፈጥራል ማለት ነው ሌላ ክላስ ተፈጠረ ማለት ሰብ ክላስ አለ ማለት ነው ሰብ ክላስ በሚንድ ነው የምናውቀው ግዜ በኢንሄሪታንስ ነው ኢንሄሪታንስ ላይ ምንድነው የፓረንት ክላስ አለ ቻይልድ ክላስ አለ ዛት ሚንስ ድራይቭድ ክላስ ማለት እንችላለን እነሱን መሃል የሚፈጠር ሪሌሽንሺፖች አሉ ኢሴ ሪሌሽንሺፕ ነው በአብዛኛው የምናየው ሃዘር ሪሌሽንሺፕ አለ ክላስ ውስጥ ሜቢ ተምራችሁ ይሆናል ወይ የሆነ ቦታ ላይ ተምራችሁ ይሆናል ግን እዚህ ላይ የምናየው ኢሴ ሪሌሽንሺፕ ነው ኢሴ ሪሌሽንሺፕ ማለት የሆነ ክላስ ኮምፖነንት ማለት ነው ለምሳሌ ኢምፕሎይ ካል የኢምፕሎይ ውስጥ ብዙ ክላሶች ሊፈጠር ይችላል ምክንያቱም ኢምፕሎይ የሚል ወይ እንትን ሐሳብ ነው ማለት ነው ማለት ምንድነው ሙሉ ስቱደንት አለ የዩኒቨርሲቲ ቢነስ ለምሳሌ የዩኒቨርሲቲ ኮሚኒቲ ቢነስ ተማሪ አለ ሰራተኛ አለ ሰራተኛ ያሱ የተለያየ አይነት ነው የቀን ሰራተኛ አለ ቋሚ ሰራተኛ አለ ይሄንን ክላሶችን ሰራ ሪሌሽንሺፖች ይፈጠራል ክላስ እና ክላስ ማር እዚህን ይሄንን ሐሳብ እና ያለን እዚህ ሴክሽን ላይ ፍላንስ ኦፍ ክላስ reference value super class assign abstract class na abstract method in exist inale selezi ehin script ay osiche yasaya behed ishalal selezi abstract class mindinno misra method yetu method allo abstract method mi linor ichilal
አብስትራክት እና ነን አብስትራክት የሆኑት ሜትሮች አብስትራክት ክላስ ውስጥ መጠቀም እንችላለን። እያንዳንዱን በላብስ ለምናይ እዚህ ብዙ ማውራት አያስፈልግም። ሰብ ክላስ ሜትድ ኮልድ ቪያ ሱፐር ክላስ ታይፕ ቫሪያብል ያ ማን ነው? ሱፐር ሱፐር የሚባል ነው። ሰብ ክላስ ሜትድ የሚጠራው ማን ነው? በሱፐር ክላስ ታይፕ ቫሪያብል ሲጠራ አፕካስቲንግ ነው አይደል? አፕካስቲንግ እሱን እናያለን። እነዚህ ደግሞ ማልቲፕል ኢንሄሪታንስ እና ኢንተርፌስ የሚባል አለ። ጃቫ ውስጥ ማልቲፕል ኢንሄሪታንስ ሰፖርት ያደረገ ስለዚህ ኢንተርፌስ ለምንጠቀም አንድ በአንድ እያየን እንሄዳለን ማለት ነው። ሶ ዘ ኮንሰፕት ኦፍ ፖሊሞርፊዝም የፖሊሞርፊዝም ኮንሰፕት ምንድን ነው? ሀሳብ ምንድን ነው? እዚህ የምንጠቀመው ምንድን ነው? ዋት ኢዝ ፖሊሞርፊዝም? ፖሊሞርፊዝም ኢዝ አ ፊቸር ኦፍ OOP ፕሮግራሚንግ ላንጉጅ። OOP ማለት ምን እንደሆነ አይታችኋል እዛ ላብ ላይ ማለት ነው። የሮስፍ አካዳሚ ቻናል ውስጥ ገብታችሁ OOP ምንድነው? ኦብጀክት ኦሪየንትድ ፕሮግራሚንግ ስንሰራ ኦብጀክት ሴንትራችን ነው። ኢንቲቲ ነው። ዘ ሪል ወርልድ ኢንቲቲ ነው። ይሄ ኢንቲቲ ምን እንትን አደረጋል ማለት ነው። ኦብጀክት የራሱን ፕሮፐርቲ አለው የራሱን ፕሮፐርቲ አለ የራሱን ኢንስታንስ ቫሪያብል ወይ ዴታ አለ። ያችን ኦብጀክት ይገልጽ ዴታው ፕሮፐርቲ የሚባል ሜትሪክ እና ወይ ፋንክሽን ይባላል። ጀባ ውስጥ ስናል ሶ ኢን ፖሊሞርፊዝም ኮንሰፕት ዲስ ኮንሰፕት ጃቫ ኢምፕሊመንትስ ዋት ዳት ዩ ካን ፐርፎርም አ ሲንግል ታስክ። በጣም እዚህ ጋር መሰረታዊ ሐሳብ የሚሆንልን ምንድነው? ታ ሲንግል ታስክ ነው። single task in different ways ስለዚህ ነው poly ማለት የግሪክ ወርድ ነው። እዚህ ጋር የግሪክ ወርድ ነው poly እንደ morphism እንደ poly ነው። poly ማለት many ነው። morphism ማለት ምንድነው? form ነው። የሆነ ነገር በተለያየ መንገድ መስራት ማለት ነው። እዚህ ጋር ያያችሁ many forms many forms ምክንያቱም ሜትድ ነው አይደል? ሜትድ የኦብጀክቱን ዋና ፕሮፐርቲ ነው ወይም ቢሄቪየር ነው። የኦብጀክት ቢሄቪየር ነው አይደል? ያ ቢሄቪየር የኦብጀክትን ነገር ይገልጻል። ሶ ይሄ ምንድነው? ፖሊሞርፊዝም ኢዝ ዘ አቢሊቲ ኦፍ አን ኦብጀክት የኦብጀክቶች ችሎታ ነው። ዶግ የራሱን ፕሮፐርቲ ተጠቅመው ነው የራሱን ቢሄቪየር ተጠቅመው ነው ሙቭ የሚያደርገው። እኔ ሙቭ ሳያደርግ ለምሳሌ ፍሮግን ውሰዱ እንቁራሪት ማለት ነው። እንቁራሪት ምንድን ነው? ጃምፕ ነው አይደለ? ሰው እንዴት ነው የሚሆነው? እንቀሳቀሳለ ሙቭ ነው አይደለ? ግን ሁለቱም ምንድን ነው የሚገልጸው? ሙቭ ነው። ጃምፕ ማድረግን ሙቭ ነው። እንትን ፊሽ ብትወስዱ አሳ ማለት ነው። አሳ ምንድን ነው የሚያደርገው? አሳም ስዊም ያደርጋል ውሃ ውስጥ። የአሳ እንቅስቃሴ እና የዶግ እንቅስቃሴ አንድ አይደለም። የሆነ ሙቭ ነው ግን እንትኑ እንቅስቃሴ ይመስላል እንጂ እንትኑ ሜንቴናንስ የኤክስ ዋይ ኮርዲኔተር ሙቭመንቱ ላይ ይለያያል። ይህ ለምሳሌ የበርድን ውስጥ ወፎች ማለት ወፎች ይበራሉ። ዊንግን ይጠቀማሉ። ይህንን በተለያየ መንገድ የሚገልጽ ወይም ዲስክራይብ የሚያደርግ ሀሳብ ነው ማለት ነው። ፖሊሞርፊዝም ሙቭ የሚል ሜትር ካለ ሙቭ በተለያየ ነገር ይገለጻል ማለት ነው። ይህን ጀነራል ኮንሰፕቱ ማለት ነው። ሰው ሌላ ደግሞ ሁለት አይነት ፖሊሞርፊዝም አለ። እዚህ ጋ ፖሊሞርፊዝም ማለት ነው ኮምፓይል ታይም ፖሊሞርፊዝም እና ራን ታይም ፖሊሞርፊዝም። ኮምፓይል ታይም ምንድን ነው? ራን ታይም ፖሊሞርፊዝም ምንድን ነው? ራን ታይም በራኒንግ ታይም ሪዞልቭ የሚሆን ሲስተም ነው ማለት ነው። ይሄኛ ደግሞ በኮምፓይል ታይም ነው ይለያያል። የኮምፓይል ታይም እና ራን ታይም ራሱ የተለያየ ነው። ላተራውን ስለዚህ ዳይናሚካሊ ምን አረጋል? ሪዞልቭ አረጋል። እንትን ኦብጀክት የሚባቸው ነገሮች ዳይናሚካሊ ሪዞልቭ አረጋል። ግን እዚህ ጋር ኮምፓይል ታይም ስለምንድን ነው እያወራናል ነው? ስለ ሜትድ ኦቨር ሎዲንግ ነው። ሜትድ ኦቨር ሎድ ስናደርግ ምንድን ነው? ኮምፓይል ታይም ሪዞልቭ የሚሆን ስራ ነው ማለት ነው። ስለዚህ ኮምፓይል ስናደርግ ሄዶ እያንዳንዱ ሜትዶን ይለያል ማለት ነው። ለምሳሌ ሜትድ ኦቨርሎዲንግ ምንድን ነው?
በዳታ ታይፕ ልንለይ እንችላለን፣ በአርጉመንት ማለያየት እንችላለን አለ። ስለዚህ ስማቸው ግን ተመሳሳይ ነው። ለምሳሌ የአንድ ሜቶድ ሳም ከሆነ የሳም አርጉመንት ምንለያይ ወይ ዳታ ታይፕ ልንለያይ ይችላል። ሶ ዛት ኢዝ ዋት ዊ ኮል ስታቲክ ነው። በጣም ስታቲክ ነው። አገ ኮምፓይል ታይም ጊዜ ሪዞልቭ ስለሚደረግ ስታቲክ ነው። ዳይናሚካሊ አይሰራም ማለት ነው። ሶ ኮምፓይል ታይም ምንድነው ስራው? ስታቲካሊ የራን ማነው ኮምፓይል ስለሚያደርግ ለዛ ስታቲክ ነው ማለት ነው። ራን ታይም ሜቶድ ኦቨርራይድ ነው ማለት ነው። ራን ታይም ሐሳቡ ሌላ ምንድነው ማለት ነው? ሜቶዱን ኦቨርራይድ ማለት ነው። ይሄ የኢንሄሪታንስ ሐሳብን ያካትታል። ለዛ ነው ኢንሄሪታንስ እዚህ ጋር መጣማት ነው። ኢንሄሪታንስ ጥቅሙ ምን እንደሆነ ለማሳየት ያህል ነውና ከዚህ ቤት ላይ እዚህ ጋር it is very powerful in the java polymorphism በጣም powerful የሆነ አጠቃቀምን ማለት ነው። ምክንያቱም it reuses what defined in the superclass it inherited properties of the object that you know to perform a different tasks in order to perform this different tasks mindeno different task adellem polymorphism sira single task in different ways betelaya sira masrat mazu selezi yaregal betelayagina in it performs in betelaya ngel yesalnal matne lela allowing you know the different ways ማለት በተለያየ መንገድ ስራ መስራትን ምን ያረግልናል ማለት ነው? ይፈቅድልናል ማለት ነው። ኢታሎስ አስ ቱ አቺቭ ዘ ሴም አክሽን ኢን ማኒ ዲፈረንት ዌይስ ዩ ሲ በጣም ይሄ ነው። ሪል ላይፍ ኤግዛምፕል ላይ ያለው ፖሊሞርፊዝም ኤነስ ኢንዲቪዲዩዋል ካን ሃቭ ዲፈረንት ሪሌሽንሺፕ ዊዝ ዲፈረንት ፒፕል። አሁን ለምሳሌ ማዘር ወመን ሴቶች ማዘር ነው የሚጠራ ማለት ነው። ሌላ ሰው በማ በልጅ በእናቱ በልጇ ምን ማዘር ነው አይደል? ዳውተር ስትጠራ በዳውተርም ትጠራለች። በማ በአባቷ የሷ አባት ስትጠራት ማን ዳውተር ነው የሚለው እንጂ ማዘር አይደል። አየ ግን ማን ነው? ወመን ነው አይደል? ሴት ነው፣ አንድ ነው። ለምን ነው የሚገልጽ? በሌላ ስም ሶ አንግል ሆነስና በሲስተርነት እንትን አክሽን ታሳያለች ማለት ነው። ሌላ ደግሞ ፍሬንድ ጎረቤቱም ምን ብላ ሊጥራት ይችላል ማለት ነው። ፍሬንድ ብሎ ሊጥራት ይችላል። ዩ ኖ ኢት ኢዝ አ ወመን ኢት ካን ቢ ኮልድ ኢን ዲፍረንት ዌይስ ማዘር ዳውተር ሲስተር ፍሬንድ ሶ አንድን ሰው በሌላ መግለጽ ማለት ነው። ሶ ይሄ ምንድነው የሚያሳየው? ኢት ፐርፎርምስ ዲፍረንት ቢሄቪየርስ different situation. So yeso akalim endeza ne yeso akal human body has different organs. Lemsale enen usal heart is responsible for what? Heart is responsible for blood flow. Gen mindeno it is body nadle lung is a body but it uses for breathing. Brain is a body but it uses for activity. You know exertions. Again it's body. So እንተን አንግል ሆነን ስናይ ማለት ሌላ ደግሞ ይሄ ቅድም ተናግረናል። ፊሽ ክላስ ፊሽ ካለን ፍሮግ እንተን ካለን ክላስ ካለን በርድ የሚል ክላስ ካለን ግን ከላይ ጀነራል የሆነ ክላስ ዲክሌር እናደርገው ማለት ነው አኒማል የሚል ነው። ሶ እዛ ውስጥ ያለው ሜቶድ ምንድነው? ሙቭ ነው። ሙቭ የበርድ የፊሽ እና የፍሮግ የተለያየ ነው። ግን ምንድነው ማለት ነው? ኢትስ ባት እንግስቃሴ አለ ሙቭ ነው ለሁሉም ሙቭ ነው። ግን እንትናቸው ቢሄቭራቸው የሆነ የሚለይበት እንትን አለ። የት ላይ ነው የሚለየው? ካረንት ሎኬሽን ሜንቴናንስ ላይ ነው። ኤክስ ዋይ ኮኦርዲኔት አንዱ ሊበርቻ አንዱ ሊራመድ እንችላል አንዱ ሊዘል ይችላል። የተለያየ ፕሮግራም ያምናል። ሜትር ራሱ ሊለያ ኪሎ ስለዚህ በዛ ይለያል ማለት ነው። our program intends an array of reference to the object of variable animal subclass አይ አሬ ነው የሚያሳየው። የተለያየ ስራ ስለሚሰራ ማለት ነው። ሳሬ አሬ ኦፍ ሬፈረንስ ነው።
to simulate the animal's movement, simulate ለማድረግ ለማሳየት ማለት ነው. The program sends what each object ምንድነው ሚሊኮ ሜሴጆች አሉ አይደለ? ሁሉም ሜቶዶች የራሳቸው ሜቶድ ነው ሚሊኮ. የዛን አይሳሳት አንዱ ወደ ራሱ ኦብጀክት ወደ ራሱ ሜቶድ ነው የሚጠራ ወይ ሚሊኮ ማለት ነው. ስለዚህ ሙቭ ከሆነ ወደ ራሱ ሙቭ ነው. የበርድ ወደ ፍሮግ አይደለም የፍሮግ ወደ ፊሽ አይደለም. አይ ሁሉም የራሳቸው እንት ያቃሉ ማለት ነው. ሃይበር ኤች ታይፕ ኦፍ አኒማል ሪስፖንስ ዩኒክ ማለት ነው ያለ ፊሽ ማለት ስዊም ነው. ምን ያህል ነው? 3 ፊት 3 እርምጃ ማለት ነው. ፍራግ ጃምፕ አይ ኢትስ ጃምፕ ግን ምንድነው ጃምፕ ስዊም ግን ምን ያህል ነው? 5 ፊት 5 እርምጃ ማለት ነው. በርድ ካን ፍላይ ዩ ሲ በርድ ካን ፍላይ ምን 10 ፊት ይለያያል. ኢትስ ሙቭመንት ግን ኢንተርናሽናል ይለያያል. ይሄ ምንድነው? ካፓሲቲ ነው. ኢትስ አቢሊቲ ኦፍ ቅድም ተናግረን ኢትስ አቢሊቲ ኦፍ አን ኦብጀክት. ፖሊሞርፊዝም የሚገልጸው ምንድነው? አቢሊቲ ኦፍ ይሄን ሶ ይሄን በዚህ ፎርም እስትረዱ ላብ እንሰራለን ስለዚህ ጃቫ ይከፈት አልስካርት ላረግና ያለን የዩ ኖ የፖሊሞርፊዝም ኤግዛምፕል ነው. ሱፐር ክላስ ኔምድ ሼፕስ ኤምል ሱፐር ክላስ አለን. ሌላ ምስራ ምንድነው? ኤሪያ ነው. ኤ ሼፕ ኤራ አለ. ኤሪያም ኤምል ሜቶድ ፕሮፐርቲ አለ አይደል? ሰብ ክላስ ላይ ደግሞ ትራንግል አለ. የማን የሼፕ እንትኖች ዲፍረንቶች ማለት ነው. ትራንግል አለ, ሰርክል አለ, ሬክታንግል አለ. እነዚህ አንድ ላይ እንትን ስናረግ ሁሉም የራሳቸው ካፓሲቲ አላቸው, አቢሊቲ አላቸው. ትራንግል የራሱን ፎርሙላ ይሰራል, ሰርክል የራሱን ፎርሙላ ይሰራል, ሬክታንግል የራሱን ኤሪያ ይሰራል. ኤሪያ ነው ግን ስሙ ግልጽ ነው. እዚህ ጋር ኤሪያ ነው ስሙ ማለት ግን የተለያየ እንትን ፎርም ነው, ካልኩሌሽን ነው, ፎርሙላ ነው ማለት ነው. ክላስ አይ የጀነራል እንትኑ ማለት ነው. እዚህ አይደል የተዘጋ የክላስ ሼፕ የተዘጋ እዚህ ነው አይደለም? ግን እነዚህ ሰብ ናቸው, ሰብ ክላሶች ናቸው. ይሄ ትራንግል የሚል ክላስ አለ. ማንን ኤክስቴንድ ያደርጋል? ሼፕ አለ. ሶ እሱም የራሱ ምን አለ? ኤሪያ አለ ግን ያኛው ኤሪያ ይለያል ከጀነራል ኤሪያ ይለያል በምን? አንድ ሁለተኛ ሲባዛ በቤዝ ታይም ሄይት so half no matter half times base times height ነው የትራንግል ነው. እሺ እንደዛ ከሆነ የሰርክል ምንድነው ያለው? ፓይ አለው, ሰርክል ነው ያለው. ኢትስ ፓይ ግን ምንድነው ራሱን ይደጋግማል? ራዲየስ ነው. ከራዲየስ ተነስቶ ፎርሙላ ነው ይሰራል አይደል? so radius times radius or radius square ነው. radius square ከምን radius times square ነው ማለት ነው. እሺ እዚህ ጋር የሬክታንግል ላሳያችሁ. ሬክታንግል ኤሪያ ደግሞ አያችሁ በዚህ ሜትር ኦፍ ሮዲንግ ላይ ይሄን እንስራ ምክንያቱም ከዚህኛው ትንሽ አድቫንስ ነው. ሶስት ነገሮች ይዟል ተመሳሳይ ሆኖ ግን እዚህ ጋር ኦኬ ይሄን እንስራ. ኤንድ ሼፕ ነው አይደል? ጀነራል ክላሳችን ወይ ሱፐር ክላሳችን ሼፕ ነው. ኦልራይት እናጥፋና እዚህ ጋር ፕሮጀክት ስራ. ይሄ ፕሮጀክት ማንን ያሳያል ማለት ነው? ፖሊ ነው አይደል? ፖሊ ማለት አለ. ኦኬ ፊዝ አሁን ይመጣልኛል. ይሄ አያስፈልግም ልስራው ወይ አንቲግ ማድረግ እንችላለን ወይም ራሱ ክላስ አውቶማቲካሊ ጀነሬት ያደርግ ችግር የለም.
እዚህ ጋር ኦኬ የታለ ያው ራይት እዚህ ጋር ኦኬ ከዚህ በፊት ስለደረውት እንትን አለ ማለት ነው ይሄን ክላስ እናት ትግረለ ሪፋክት ሪፋክት ነው እናረጋው ማጥፋት ነው ግራቱን በሼፕ ነው መስራት ፈልኩት ሲሙ በሼፕ ይሁን ኦልራይት ኦልራይት ፖሊሲን ስለዘረ ኦቨርራይድ እና ኦቨርራይድ ሰራ አሁን ስለ ሎድ ኮንሰፕት ያሮድ እዛ ነው ምክንያቱም ይሄ ኤሪያ ማን ይሄን ኮፒ ላርክ ሰዓት ለመቆጠብ ያህል ማለት ኦልራይት እዚህ ጋር አንድ ምርጫ ወደ ላይ ማስቀረት ሌላም ደግሞ ማጥፋት ማለት ነው ይሄን እንዳይመጣብኝ አያችሁ ፈልጋችሁ ይሄን ክላስ እንትፈልጋችሁ ቀይሩ ማለት ይቻላል ይሄ ደግሞ ምንድነው መሰራው ኢትሴሪያ this is also area አይ እዚህ ጋር አሰ ፖይንት ሳረግ ይለያያል ይሄኛ ራሱን ይሃቃል አይ ወደ ሌላ ተሳስተው አይደል ለዚህ ነው ability ይሄ ኮምፓይል ታይም ላይ ቼክ የሚያደርግ ነገር ነው ይሄ ደግሞ ባለማ አሁን እኛም by the way በራሳችን መስራት ይሻል ለላማ ኮፒ እናሪ አሁን ማንን አውጣልናለት የትን ሱፐርን ሼፕ እዚህ ጋር እንደምታው ኦብጀክት ክሬት ማድረግ ነው ኦብጀክት ክሬት አድርገን እዚህ ጋር አያችሁ ኦብጀክት ክሬት አድርገን እዚህ ጋር ሜትሮቹን ኮል ማለት እኛ ሜትድ ኮሊንግ ነው የምንጠራው ሜትድ ኮል method call እናደለን run ብን ማንን አወጣልን እዚህ ጋር ያያችሁ find area የሚል የት ውስጥ ነው ያለው ይዘው እዚህ ጋር የማን ነው የሱፐር ነው የሱፐር ክላስ ነው yes የሱፐር ክላስ ነው ሱፐር ክላስ ውስጥ ወደ 3 1 2 3 4 አራት ደጃለን ግን አንተናገር ለያየት ገበሮ ሎድ ይሄ ለምሳሌ ይየር ነው መሰራለኝ ይሄ እንትጀር የሚቀበለው ይሄ ሬት እሺ ራዲየስ ነው ራዲየስ አለ እዚህ ጋር ይረኛታል ለምን እዚህ ጋር የሎካል ቫሪብል ሲም ነው እንጠቀመው እንጂ አር እዚህ ጋር ዲፋይን ተደረገም ስለዚህ እንደዚህ እናረግ ሰርክል ኤሪያ ይሄ በዚህ ካፓሲቲ ነው የኦብጀክቶች ካፓሲቲ ነው ሰርክል የራሱን ፕሮ እንትን ነው መሰረው ካፓሲቲ ወይ ካልኩሌሽን ነው መሰረው አያችሁ እዚህ ጋር ፓይ ነው ፓይ ታይምስ ይሄ ፓይ ፓይ ቫሉ ነው ፓይ ቫሉ እንት ነው ፓይ እንግዲህ ፓይ እንደዚህ ነው እንግዲህ እናንተን ሪፈር አርጉ ሪፈር አርጉ ፓይ ኤም ሆነ ወይስ እቺ አንድ ናት መሰለኝ ማተር አረግ ፓብሊክ ቪል ኤል ማን ኢንቲጀር ነው ይለያል ኢንቲጀር ነው ራዲየስ ነው የሚቀበለው የሚሰራው ምስራ ራሱ ይለያል ይሄ የሰርክል ነው ይሄ የትራንግል ነው አይደል የትራንግልን እስቲ ምክንያቱም በዚህ ውስጥ ሁለት ሜትሮች መሳሰላል የትኛው የትኛው እቺኛ ኢንት ሎንግ እና ማኖ ኢንቴል እና ኢንት ቢ አይደለም ኢንቲጀር ነው እዚህ ጋር ግን ባለ ሁለት አርጉመንት ነው አለ እነዚህ ሁለቱ ባለ ሁለት አርጉመንት ነው ይሁን እንጂ ሁለት አርጉመንት ብቻ ስለሆነ አለ በዳታ ታይፕ ራሱ ይለያል አያችሁ እዚህ ጋር ደብል ነው እዚህ ጋር ኢንት ነው ኢንት ፓስ ያደርግለት አይቀበልም ማለት ነው ለኢንት ብቻ ነው አያችሁ እዚህ ጋር ባራዲየስ አለ እዚህ ጋር ይሄ በዲፎልት በያዩ ስክሪ ያለ ዲፎልት ነው እኛ ኤሪያ ዲብል ኤች ኤሪያ እና ኢንት ስለዚህ አሁን የቱን የዚህን እንሰራ የዚህን ደሞ አይ ይጠይቃል ኖ ፓራሜትርስ ኢንት ፓራሜትር ዲብል ፓራሜትር ኢንት የሚለው የቱ ይሁን ይላል ስለዚህ እስቲ
ባለ አንድ ፓራሜትር የቱ ነው? ይሄን አይደል? ወደዛ ያለ ፋን ብናረግ ምን ይመጣል? አባስቶ ያመጣልኛ መንተስቲ ካልኩሌሽን ስሩ። ይሄ ደግሞ ይሄን ነው ባለ ሁለት ይመጣል። ግን ባረንቲየሩ ባረንቲየሩ ለምሳሌ 5 እና እዚህ ጋር 6 ሴንቲሜትርኛል ማለት ነው። ማስተር ምሳሌ ማለት የራክታንግል ነው። በዚህ አባስ ነው 15 ሴንቲሜትርስ 30 ነው የሚሰጠው። እስቲ ይሄንን የሚመልስ መልስ ስንት ነው የሚመጣ ማለት ነው? ወዴት ነው ፓስ የሚያደርገው? ወደ ኢንቲጀር ነው እንዳትሳሳት። ምክንያቱም ከዚህ ላኩት ኢንቲጀር ነው። ባሉለት ሆኖ እንትኖችን ላይ ደብል ከሆነ ደብል ብቻ ነው ከዚህ ፓስ የምናደርግለት። ስለዚህ ተሳስተው ወደዚህ ወደዚህ ማን ወደ ደብል አይልክ ተሳስተማት ወዴት ነው የሬክታንግል ነው ያወጣልኛል። ይሄ ኢንቲጀር ስለሆነ ማለት ራን ዝቹ የምናይ ነገር ስለሆነ ይሄው ሬክታንግል የሚል አወጣ። ለምን እዚህ ጋር እንትን ፓስ አድርጉለት ራሱን ውስጥ ሊደግ እዚህ ጋር ራሱን ይደግ እዚህ ጋር ግን ምንድነው ዶት 0 ሲል አይ 0 ብቻ ነው ለለየት። አሁን ስንት ነው ለምን እዚህ ጋር ደብል ስለሆነ ማለት ደብልና ትራንግል የሚል ፎርሙላ ይሰራልኛል እዚህኛው ያመጣልኛል ማለት ነው። እዚህ ጋር 15 አየን ሞቶ አይሳሳትም። ይሄንን ይመስላል ይሄ የሜትድ ኦቨር ሎዲንግ በፖሊሞርፊዝም ነው። ምንም ልዩነት የለም ከዚህ በፊት አይተናል። ስለዚህ በዚህ ፎርም እስቲ እናንተም ደጋግማችሁ ስሩ። እዚህ ጋር የሚያሳየው ምንድን ነው? ይሄኛው አውትፑት ነው። እኔ በዚህ ስላልሰጠሁት በዚህ ፎርም አይሰጠኝም። እስቲ አሁን የዚህን እስቲ ኮፒ ደጋግሞ ስለሚያወጣ ችግር የለም። ኦኬ አሁን ተመሳሳይ መልስ ነው መሰጠት ያለበት ከእንትኑ ጋር 3.56999 ተመሳሳይ ነው ይዘ አይ እዚህ ጋር ኤክስቴንድ አድርጎ ነው የሰውየ ግን ያወጣ እንጂ ይሄ ወደ 6 ራውንድ አድርጎ ግን ፎርሙላው እንደዚህ ነው የሚያወጣ እንጂ ያ በእጅ ስለተጻፈ ነው ማለት ነው። Okay. Then what is method overriding? Method overriding is a process when the subclass or a child class has the same method as declared in the parent class. But I'm telling you, this is a poster, no? Subject, and then poster again. But what is the difference are there? Yeah, method overriding and method overriding. ሎዲንግ ዲፈረንስ አለ እሱ ፖስት አደርጋለሁ። ተከታተሉ ሮስቲቭ አካዳሚ ተከታተሉ ልዩነታቸውን ለይቼ በቴብል ፎርም ሰራለሁ። ስለዚህ በዚህ ተረዱ። እዚህ ጋር ግን ሰብ ክላስ ኦር ቻይልድ ክላስ ምንድነው? ዘ ሴም ሃዝ ዊዝ ዋት ሱፐር ክላስ ኦር ፓረንት ክላስ ኔም አለ። ተመሳሳይ ነው የፓረንት ክላስ እና የሱፐር ክላስ ኔሙ ተመሳሳይ ነው። ሃዝ ዘ ሴም method as declared in the okay ziga claim mark asamu ziga slone mknatum ziga back claim class alden this run method voice no same parameter ai ziga stint እዚህ ጋር void ስታሳይ ነሰ ራን የሚል ሲም ምንም አልተቀየረም። እዚህ ጋር ፓራሜትር ራሱ አልተቀየረም። እያንዳንዱ ከላይ ከሆነ ኢንት ካለ እዚህ ጋር አርጉመንት ካለ እዚህም አርጉመንት እዚህ ጋር አርጉመንት ነው።
ስለዚህ እዚህ ጋር ማወቅ አለባችሁ አይ የካርቱ ካርቱ ክላስ ካርቱ ክላስ ኦብጀክት ክሬት እናረጋለን ክሬት ካረግን በኋላ ራን የሚል ሜቶድ ኮል እናረጋለን ከዛ የቱ ነው የካሩ ነው ማለት ባይ ዘ የካር ነው ታዲያ የካር ነው እዚህ ጋር ማወቅ አለባችሁ ግን የዚህን ማውጣት ከፈለግ ሱፐር ነው የምንጠቀመው ከዚህ በፊት ሰርቻለሁ እሱን ዩ እዚህ ጋር ስለታችሁ ኮፒ እዚህ ስለፋን እንችላለን ደግ አን ኮፒ ብቻ ነው እናረጋ መከራቱን ሰዓት ነው መቆጠር ያስፈልጋል አንዱ ምን ይሰራል አሁን አውትፑቱን ከዚህ ጋር ራን ብናረግ ካሪ ራኒንግ ሴፍሊ የሚላለ ከየት ነው ወጣ? በዚህ ነው በዚህ ኮዱ እንድነበብ ከተፈለገ እንደዚህ ነው እናረጋይ ለላሶ በጣም እንድነበብ ከተፈለገ እንደዚህ ነው እናረጋው ማለት ነው ይሄም እንደዛ ይ ሪዳቢሊቲ ኢንክሪዝ አረጋል እዚህ ጋር የማንን አወጣሁት ግን የዚህን ማውጣት ከፈለኩስ የቱ ይሄን ማውጣት ከበክል ኢስ ሙቪንግ የሚል ማውጣት ከፈለክ ምንድነው የሚያደርገው እዚህ መጥቼ ሱፐር ነው አይደል እዚህ ጋር መጥቼ ሱፐር ዶት ራን ራን አይ ይሄ ሜትድ ስለሆነ ነው ባይዘ ከታች የሆነ አይ ኮንስትራክተር ቢሆን ከላይ ባለሆነ ኢረር ነው የሚመጣው ኮንስትራክተር የሚል እዚህ ጋር የቬክል ኮንስትራክተር አሁን ለምሳሌ እዚህ ጋር ብንሰራ void constructor እንትን የለውም vehicle vehicle override መሆኑን ያሳያላችሁ is override zigara zay ay zigara increase are gore tinemet kebelgacha round dark mitnato override ma sayt kebelgacha mat zigara gin yene asal ehe system is super class constructor constructor nil aziga super super here kalaay no mukamal min yaleñ na call to super must be first statement ay first statement enyo kala binareg ahun ish ishilana what is wrong constructor na what
تو እዚ ጋር ለምን እንደምታላቅም እንጂ እዚ ጋር ነው የምንሰራው ባለፈው ስለሰራው እዚህ ቼክ አርጎ እናንተ ራይድ ነው ሜትሪ ኦቨርራይድ አርግነው ሜትሮች ናቸው አይተናል አይደል ኦልሶ ፖሊሞርፊዝም ኢን ጃቫ ካን ቢ ክላሲፋይድ ኢንቱ ቱ ታይፕስ በሁለት ይከፈላል ፖሊሞርፊዝም ስታቲክ ወይም ኮምፓይል ታይም ነው ዳይናሚክ ነው ዳይናሚክ ማለት ነው ራን ታይም ፖሊሞርፊዝም ነው እያንዳንዱ አይተናል አይደል ኮምፓይል ታይም ፖሊሞርፊዝም ነው ናስ ዩ ኖ ስታቲክ ፖሊሞርፊዝም ስታቲክ ለምን ተባለ በኮምፓይል ታይም ፊክስድ ወይም ሪዞልቭድ ስለሚደረግ ነው so farther the call to the what method is resolved at what the call to the method is resolved call the call time when we call method resolve mihono at compile time the compile time or polymorphism is achieved through what method overload loading method overload matrix achieve nagal this type of polymorphism can be achieved through pressure overload java does not operator overloading java support ታረግን ስለዚህ በአብዛኛው በዘ method override ምን ተቀመው አስም method overloading is when the class has multiple methods with the same name but the number types and the order of parameters እዚህ ጋር order አሱ matter አረጋል int ብለን ከዛ double ካል touch ለን አሱ double ብለን int ካል ተመሳሳይ አይደለም ማለት ይለያል ኦርደር ራሱ ማተር አረጋል ሌላ ደግሞ ሪተርን ታይፕ ኦፍ ዘ ሜትሪክ ካን ቢ ዩ ኖ እንትን ዲፈረንት የተለያየ ምን አለበት ቮይድ ከተባለ ታች ደግሞ ኢንት ነው ወይ የሆነ ቦታ ፍሎት ማለት እንችላለን በዚህ ማለያየት እንችላለን ማለት ነው ሶ ጃቫ አሎስ ዘ ዩዘር ፍሪደም ቱ ዩዝ ዘ ሴም ኔም ፎር ዲስ ፋንክሽንስ ቢት ፍሪደም ዚጋ ዲስሜትድ ካን ቢ ዩዝድ ኢን ጃቫ ሶ ቱ ዲስቲንግዊሽ ቢትዊን ዘ ታይፕ ኤንድ ዘ ነምበር ኦፍ ፓራሜትርስ በተለያየ ነገር ማለት ነው ኮምፓይል ታይም ዚጋ ዚስ ማች ኮንሰፕቱ አዲስ ነገር አለ ዚጋ አይ ቲንክ ቅድም ሰርተናል ዚጋ ሳም አለ አዲሽ የሚል ክላስ ውስጥ ይሄ ሳሜሽን ነው የምሰራ ዚጋ ኢንት ኤ አለ ከዚህ ለያል ኢንት ኤ ኢንት ቢ int a int b ሌላ ደግሞ int ይጨምራል ስለዚህ ፓራሜትሩ ይለያል መተለያያል እዚህ ጋር ደግሞ ይሄን ምንድነው መስራ ሜሜትል ነው ሜሜትል በራሱ ግዜ የራሱ ሜዲካል ማለት ይሄ ባለ ሁለት ነው ይሄ ባለ ይሄኛው ባለ ሁለት ነው ይሄ ባለ ሶስት ይስራል ዋናው ስራ መስራት አለብን እዚህ ላይ ነው የኛ ክላስን ፎከስ የሚያደርገው እዚህ ላይ ስለሆነ ራን ታይም ፖሊሞርፊዝም እና አለ ስለዚህ እስቲ አንድ ማስታወቂያ ተከታተሉ ሮስቲፍ አካዳሚ ሰብስክራይብ ሼር ማድረግ እንዳትረሱ ሻሎም